በምዕራብ ግንባር የተከናወነው ህግ የማስከበር ውጊያ በአጭር ጊዜ የተጠናቀቀው የመከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ በጋራ በፈጸሙት የተናበበ ጀግንነት መሆኑን በሰሜን እዝ 23ኛ ክፍለ ጦር አስታውቋል። ኢትዮጵያውያን እየሰጡት ያለው ዘርፈ ብዙ ድጋፍ መንግስት ተገዶ የገባበትን ጦርነት በአጭር ጊዜ በድል እንዲፈጽም እያስቻለ መሆኑ ተገልጿል። አሁንም ወንዳጥር መኮንን የሰሜንዝ በተመሳሳይ ሰዓት በአብዛኞቹ የዙ ካምፖችና በግዳጅ ላይ ያለ በተነገዳይ ቡድን የደረሰበት ጥቃት መላ ኢትዮጵያውያንን አስቆጥቶ አልፏል። ምንም እንኳን ከወደ ተነጋ አመራሮች ወደ ኢትዮጵያ ህዝብ ከጥቃቱ በፊትም ደጋግሞ የጦርነት አዋጆችና አዝማሚያዎች ቢስተጋቡም የሰሜንዝ 23ኛ ክፍለ ጦር አዛዡ ብርጋዴር ጄኔራል ሻምበል ፈረደ እንደሚሉት ግን ለአመታት ሲጠብቁትና ባሩር በመሽግ ሆነው ከተሰውለት ወገን እዙ እጅን በእጅ እንደመቁረጥ ያለ ክደት ይፈጸምበታል ብለው አላሰቡም ነበር። ራሉ ተናገሩ ቃላት ይሄንን ክህደት ለመግለጽ አንደበታዊ ምልውነት ያጥራቸዋል። እንደ ግልም ቢሆን ይሄ በጠቅላላ በህይወቴ ሰምቻለሁ። አቅኛ እየጠበቅ ነው ላለው ማህበረሰብ መልሶ እዛ ያሉ ሐላፊዎችና ባለስልጣኖች ሰራዊቱ ላይ እንደዚህ አይነት እርምጃ መውሰድ ክህደት ብቻ የሚገልጹ አይመስለኝም። እኛ ምን ተጠብቀው ወደ ውጭ ነው እንጂ ወደ ውስጥ አንጠብቅም ነበር። እሱን እየጠበቅ ነው ያለን ወገን እንደዚህ ያደርጋል የሚል አስተሳሰብ አልነበረንም። ለዚህ ይሄ መፈጸሙ ክደት ነው፣ ከክደትም በላይ ነው። እንግዲህ በታሪክም የሚቀመጥ ይመስለኛል። የተነግ ገዳይ ቡድን የጭካኔ ዳራ ሰላማዊውን የትግራይ ህዝብ ለአረር ማግዶ ትንሽ ጊዜ ማግኘት መሰሪነት ቢሆንም የመከላከያ ሰራዊቱ የሚያደርገውን ጠንቅቆ ያውቃልና የድርጊቶቹ ሁሉ ስፍርም ኢትዮጵያን ለማዳን ራስን እስከ ማስቀደም ነው ይላሉ። ክፍለ ጦሩ ሁለተኛ ብርጌድ አዛዥ ኮሎኔል አየለ ቢፍቱ ቱፋም የጀኔራሉን ሀሳብ አጠናክረዋል። ውድ የኢትዮጵያ ህዝቦች፣ ጦርነት ተገደን ነው የምንገባው፣ ወደን አይደለም። እባካችሁ ሰው እንዲሞት አንፈልግም። ሰው ደግሞ የሚኖረው በሰው ነው። ሌቦችና ፖለቲከኞች ህዝቦችን ሊያፋጩ ይፈልጋሉ። ነገም ተነጎዳም ህዝብ የያዘ የበላይነት ነው። ስለዚህ እንወዳችኋለን፣ እናፈቅራችኋለን። ነገም ተነጎዳም ለኢትዮጵያ ህዝብ ቅድሚያ እንሰጣለን። ከጥቃቱ በኋላ የተነጋ አመራሮች የጠበቁት የሰሜን እዝ ተበትኖ የታጠቀው መሳሪያም ተዘርፎ የኃይል ሚዛኑ ከኢትዮጵያ ህዝብ ወደ እነርሱ የሴራ ማዕድ ይሆናል የሚል ነበርም። ሆኖም በሀገሪቱ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የተጠራውን ሀገርን የማዳን ጥሪ የመከላከያ ሰራዊትን መልሶ ለክህደቱ አጸፋና ለህግ ማስከበር በቁጭት ለውጤት አብቅቷል። ለዘመናት ተነግ ኢትዮጵያን ለመበተንና በዜጎች ላይ የፈጸመውን ግፍ በአጭሩ ካልተቀጨ በቀጣይ የህግ መከበር በአንደበት ብቻ የሚቀር መሆኑን የተረዳው የአማራ ልዩ ኃይልና የአካባቢ ሚሊሻም ለህግ ማስከበር ያለማመንታት ሁሉንም ግንባሮች የተቀላቀሉበት ነበርም። የመከላከያው መሪነት፣ የልዩ ኃይሉና የሚሊሻው ጀግንነትም ተነግ ካሰበው ጊዜ ቀድሞ የምዕራብ ግንባርን ሳይጀመር እንደ መጠናቀቅ ባለ ፍጥነት ተደምስሶ ሸሽቶና ተማርኮ እንዲወጣ ፋታ አልሰጠውም። የ23ኛ ክፍለ ጦር መሪዎች ለዚሁ ጀብዶ ቋሚ ምስክር ነን ይላሉ። ሁሉም ነው የተሳተፈው። ሚሊሻውም ያው በተፈጸመው ቁጭት አለው። ዋናው በሰራዊቱ የተደረገው ድርጊት ላይ ለምን እንደዚህ ሆነ ነው፣ እንደ ሀገር የሀገር ክደት ነው ብሎ ስለሚያስብ፣ ልዩ ኃይሉም በተመሳሳይ የዚ አይነት እሳቤ ነው ተከትሎ የመጣው። ለዚህ ተሳትፏቸው ትልቅ ዝም ብሎ በትንሽ የሚታይ ነገር አይደለም። ትልቅ ተሳትፎ ነው የነበራቸው። የትግራይ ህዝብ ያውቀዋል። ሰራዊታችን ህዝባዊ ሰራዊት ነው፣ ጸረ ህዝብ አይደለም። የተነግ የባናት እርሻ ካምፕና ምሽግ መሰበር፣ በሊጓራ ተራራ መደምሰስና የልጉዲ መሿለኪያውን ማጣት፣ ቀጥሎም ከማይካድራና ከሆመራ ከተሞች ተጠራርጎ መውጣትና በየከተሞቹ ያከማቻቸው የጦር መጋዘኖች በመከላከያ በልዩ ኃይልና ሚሊሻ የህግ ማስከበር የተናበበና የተቀናጀ የሶስት ሀገራዊ ክንድ መንበርከኩን ያሳያል። እኛ በጀመርንበት አቅጣጫ በሁሉም አካባቢዎች በጥሩ ሁኔታ እየቀጠልን ያለን በሚፈለገው ጊዜና ቦታ አካባቢዎቹን ተቆጣጥረናል። ህብረተሰቡም በተሳሳተ ይነገር የነበረውን ንግግር ተከትሎ ከነበረበት ቋሚ ቦታ እየወጣ ነው የነበረው። አሁን የተሻለ ሰላም እየተፈጠረ ስለሆነ የተፈናቀሉትም ወደ የቦታቸው እየመጣ ነው። ከህዝቡ ጋር ለማጣላት፣ ከህዝቡ ጋር ለማዋጋት ያደረጉት ጥረት ነው። ስለዚህ እኛ ደግሞ ዛሬም ነገም የህዝብ ልጆች ነን። ህዝቦች ከኛ ፊት ይኖራሉ። እኛ ከህዝቦች በፊት ቀድመን መስዋዕትነት እንከፍላለን። ለአማራ ቴሌቪዥን ዘገባ ወንዳጥር መኮንን ነኝ፣ ምዕራብ ግንባር ሁመራ ከተማ።